በቀጣይ ቀናት የሚከበሩ የአደባባይ በዓላትን ከተመለከቱ መረጃዎቻችን ወጣ ስንል ደግሞ በመጪው የበጋ ወቅት የላኒና የአየር ንብረት ለውጥ ለዝናብ እጥረት አሁንም ስጋት ሊሆን እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት ማሳሰቡን እንመለከታለን። በተለይም በጋ ሁለተኛ የክረምት ወቅታቸው የሆኑ የደቡብና የደቡብ ምስራቅ አጋማሽ አካባቢዎች ለአምስተኛ ጊዜ በድርቅ ሊጠቁ ስለሚችሉ ከወዲሁ ቅድመ ዝግጅት እንደሚያስፈልግ ኢንስቲትዩቱ አሳስቧል። ፍሳ ደሳለኛ ዘጋጀውን ዘገባ አቤል አበበ እንደሚከተለው ያቀርባል። የኢትዮጵያ ሜትሮሎጂ ኢንስቲትዩት መጪውን የበጋ ወቅት አስመልክቶ ባለድርሻ አካላት በተገኙበት በአዳማ ከተማ ሲመክር እግረ መንገዱን ያለፈውን የክረምት ወቅት የአየር ጠባይ ሁኔታን የተመለከተ ግምገማ መርሃ ግብርም አካሂዷል። የክረምት ወቅት ከላኒና የአየር ንብረት ለውጥ ጋር ተያይዞ ከፍተኛ የዝናብ መጠን የተመዘገበበት መሆኑንና በአንዳንድ አካባቢዎች በአይነቱ የተለየና በቀን እስከ 135 ሚሜ የደረሰ የዝናብ መጠን መመዝገቡንም በዚሁ ጊዜ ሰምተናል። ኮትሮ ከበድ ያለ ሆኖ እያለፈ ነው ከተባለው የክረምት ወቅት ጋር ተያይዞ ታዲያ ሰዎችና እንስሳት በመብረቅ መመታት እንዲሁም በጎርፍ መወሰድን ጨምሮ በተለያዩ ስፍራዎች የሰዎችና የእንስሳት ህይወት ማለፉንና በተለይ በጎርፍና በመሬት መንሸራተት አደጋ በርካታ ንብረት መውደሙን ተነግሯል። በሌላ በኩል በአጠቃላይ የክረምት ወቅት ከዝናብ ስርጭት አኳያ በአብዛኛው ሀገራችን አካባቢዎች በቂና ከበቂ በላይ እንዲሁም ከፍተኛ ዝናብ በመገኘቱ የተነሳ ለመስኖና ለሃይድሮኤሌክትሪክ ኃይል ማመንጫ ስራ የተገነቡ ሁሉም ግድቦች በቂ ውሃ ይዘዋል። ይህም ሌላው የክረምቱ ጥሩና በጎ ገጽታ ነው ተብሏል። በዚህ መሰረት ኢንስቲትዩቱ አስቀድሞ የሰጠው የአየር ጠባይ የትንበያ መረጃ በተግባር መታየቱን ከግምገማ መድረኩ በኋላ የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ በሰጡት ጋዜጣዊ መግለጫ አሳውቀዋል። ኢንስቲትዩቱ በልግ ክረምትና በጋ በሚል በሶስት ክፍሎች ከፋፍሎ በዕለታዊና በሳምንታዊ እንዲሁም በወራዊ የአየር ጠባይ ትንበያ ሁኔታ ላይ የሚሰጣቸው መረጃዎች በዘመናዊ ቴክኖሎጂ የታገዙ በመሆናቸው ከጊዜ ወደ ጊዜ ተአማኒነታቸው እየጨመረ እንደመጣም ዋና ዳይሬክተሩ ተናግረዋል። እኛም የተሰጠውን የአየር ትንበያ ተከትሎ የሚመለከታቸው ተቋማት እንዴት ተገበሩት ያልተገበሩትስ እነማን ናቸው ብለን ላነሳነው ጥያቄ የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ በመላሻቸው መረጃውን ሙሉ ለሙሉ ያልተገበሩ እንዳሉ ሁሉ መረጃውን ወስደው ውጤት ያሳዩ ተቋማት ስለመኖራቸው ነግረውናል። ነገር ግን የተሰጠው መረጃ በስራ ላይ ያላዋሉና ያልተገበሩ ተቋማትን የመገምገምና የመቆጣጠር ስራ የኢንስቲትዩቱ ኃላፊነት አለመሆኑን ገልጸዋል። እንግዲህ በእኛ በተሰጠን ማንዴት ውስጥ ነው ወይም ተግባርና ኃላፊነት ውስጥ ነው የምንቀጥለው። ተጠያቂ የማድረግ የመሳሰሉ ጉዳዮች ኦንፎርስ መምጣት ይተበቅባቸዋል። ያ የሌላ አካል ስልጣን ነው የሚሆነው። በእኛ በኩል ግን ኃላፊነትና ተግባራዊነቱን ተግባራችንን በአግባቡ መወጣት፣ ምክር አገልግሎት መስጠት ያስፈልጋል ማለት ነው። ዋና ዳይሬክተሩ አክለውም በተለይም በተከታታይ አመታት ድርቅ የሚያጠቃቸው የደቡብና የደቡብ ምስራቅ አጋማሽ አካባቢዎች በመጪው የበጋ ወቅት ለአምስተኛ ጊዜ የላኒና ተጽዕኖ እንደሚያሰጋቸውና በእነዚህ አካባቢዎች ዝቅተኛ የዝናብ ስርጭት እንደሚጠበቅ ተናግረዋል። በመሆኑም የሚመለከታቸው የግብርና ሚኒስቴር፣ የውሃና ኢነርጂ ሚኒስቴር፣ የመስኖና ቆላማ አካባቢ ሚኒስቴር፣ የጤና ሚኒስቴር፣ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽንና የኢትዮጵያ አካባቢ ጥበቃ ባለስልጣን የላኒና ተጽዕኖ የሚያደርሰውን ጉዳት ለመቀነስ ከወዲሁ በቅንጅት መስራት እንደሚጠበቅባቸው ጠቁመዋል። በጋ ሁለተኛ የዝናብ ወቅታቸው በሆኑባቸው አካባቢዎች ላይ ከመደበኛ በታች የሆነ ዝናብ የሚጠበቅ ከመሆኑ ጋር ተያይዞ ውሳኔ ሰጪ አካላት፣ የሚመለከታቸው ሴክተሮች፣ ማህበረሰቡ ከወዲሁ አስፈላጊውን ዝግጅትና ጥንቃቄ ማድረግ ያስፈልጋል የሚል ምክር ሀሳብ የተሰጠበት ነው። በሌሎች ዝናብ እምብዛም በማይጠበቅባቸው የሀገራችን አካባቢዎች በመጪው በጋ ወቅት ከፍተኛ ቅዝቃዜ እንዲሁም ውርጭ ሊከሰት እንደሚችል የጠቆሙት ዋና ዳይሬክተሩ፣ በሌላ በኩል ደግሞ በሰብል ወቅት አርሶ አደሩ ላይ ከፍተኛ ጫና የሚያሳድረው ወቅቱን ያልጠበቀ ዝናብ ዘንድሮ ከላኒና ክስተት ተጽዕኖ ጋር ተያይዞ እምብዛም ስጋት እንደማይሆንና አርሶ አደሩ ተረጋግቶ ሰብሉን መሰብሰብ እንደሚችል ገልጸዋል። በመድረኩ ላይ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው በጋ ሁለተኛ የክረምት ወቅታቸው የሆኑ አካባቢዎች ላይ ይከሰታል ተብሎ የሚገመተውን የድርቅ ስጋት ከመቀነስ ባሻገር አገራችን ባላት ውስን ሀብት አደጋውን ለመከላከል በቅንጅት እንዲሁም በቁርጠኝነት መስራት ይጠበቃል ብለዋል። ሚኒስትሩ አስከትለውም በምስራቅ አፍሪካ በተደጋጋሚ የሚከሰተውን ድርቅና የውሃ እጥረት መፍታት የሚያስችል በ210 ሚሊዮን ዶላር ወጪ የሚተገበር ፕሮጀክት ይፋ መሆኑንና በአገራችን የትግራይ ክልል ቆላማ አካባቢዎችን ጨምሮ በተደጋጋሚ በድርቅ የሚጠቁ 55 ወረዳዎችን ተደራሽ የሚያደርግ ፕሮጀክት ስለመሆኑም ተናግረዋል። ዝናብ የለም ጽዋት እንሙት እንሰደድ አይደለም አለ ሌላ የት ከርሰ ምድር ውስጥ ዝቅ ብሎ ማሰብ የሚያስፈልጉ ስራዎች ናቸው ማለት ነው። 55 ወረዳዎች ያሉባቸው
እነዚህ ወረዳዎች ደግሞ በጣም ድርቅ የሚያጠቃባቸው ክልሎች ስፔሲፊካሊ ሶማሌ ቦረና አካባቢ ገምቤላ ተወሰነ ድንበር ላይ ያሉት በነሻንጉል ትግራይ ሁሉም ኢትዮጵያ ውስጥ ባሉ አደጋ ውስጥ ያሉ ቦታዎች ላይ የምሰራ ትልቅ ፕሮጀክት ተጀምሯል ማለት ነው። ወደ 210 ሚሊዮን ዶላር ነው በገንዘብ ሲሰላ። ወደ ኢትዮጵያ ብር ምን በነዘር ኢትዮጵያ በአምስት አመትም ብታረግ የማይችለው የበጀት ድጋፍ ማለት ነው። እነዚህንና ሌሎች ያጭር ጊዜ እንዲሁም የረጅም ጊዜ መፍትሄዎችን በመተግበር በአገራችን ድርቅ እንዲሁም ጎርፍ በዜጎች ላይ ስጋት የማይሆኑበት ደረጃ ላይ ለማድረስ ከሁሉም ጋር በትጋት መስራት ይጠበቃል ብለዋል የውሃና ኢነርጂ ሚኒስትሩ። በአጠቃላይ ይኸው የላኒና ስጋት በተለይ በመጪው የበጋ ወቅት የከፋ ጉዳት እንዳያደርስ አርብቶ አደሮችና ከፊል አርብቶ አደሮች ትክክለኛ መረጃ እንዲያገኙ የመገናኛ ብዙሃን ተቋማትን ጨምሮ በዋናነት የሚመለከታቸው ተቋማት የጋራ ትብብር እጅጉን አስፈላጊ ስለመሆኑ በመድረኩ ላይ በስፋት ተነስተዋል።